አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዲሁም የዜራና ቲዩብ ተከታታዮች በሙሉ ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንዲሁም ወደ ቪዲዮ ከማለፌ በፊት ግን አዲስ ሊሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክት በመጫን ቤተሰብ ይሁኑ ወይም ይቀላቀሉ ማለት ነው። አንዳንድ ነገር ጥሩ ጥሩ ነገር ሰርቼ እንደማስደስታችሁ ተስፋ አለኝ እና ሰብስክራይብ በማድረግ አበረታቱኝ። እንዲሁም ለነበራችሁ ሀሳብ አስተያየታችሁ ለምትሰጡኝ፣ በርቺ ጠንክሪ ለምትሉኝ፣ ከጎኔ ለሆናችሁ ከልቤ ነው ማመሰግነው። አላህ ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ። ጥንካሬያችሁ ጥንካሬ ነው፣ ብርታቴ ናችሁ። በጣም ነው ማመሰግነው። እውነት ለመናገር ምንም ያህል ምንም ሳልሰራ ይሄን ያህል ብርታት ለመሆናችሁን ከልቤ አመሰግናለሁ። እንዲሁም በጠየቃችሁኝ መሰረት ዛሬ ቪዲዮ ወደ ቪዲዮ ከመሄዴ በፊት ግን አንዳንድ ነገር ማለት እፈልጋለሁ። ከላይ ርዕሴ ላይ እንዳያችሁት እንዴት ውፍረታችንን የተስተካከለ ቁመና እንዲኖረን የተስተካከለ ተክለ ሰውነት እንዲኖረን እንዴት ማድረግ እንችላለን የሚለው ነገር እኔ ተጠቅሜው የጠቀመኝን ነገር ሀሳቤን ሼር ላድርጋችሁ ብዬ ነው የመጣሁት። እሱም ምንድን ነው ሀብሽ ነው ማለት ነው። ሀብሽ ባለፈው በወተት የእናት ጡት ወተት እንዴት በሀብሽ ተጠቅመን መጨመር እንደምንችል ሰርችዋለሁ። እሱም ገብታችሁ ቪዲዮን አይታችሁ ትጠቀሙበታላችሁ። ብታበረታቱኝ ደስ ይለኛል። እናንተም ትጠቀማላችሁ፣ ማየት ትችላላችሁ። ዛሬ ግን እንዴት እንጠጣዋለን የሚለው ነገር እንዴት በጁስ መልክ ወይም ለመጠጥ እንዴት ሀብሽን እናዘጋጃለን የሚለው ያው በተለምዶ ሁላችንም ኢትዮጵያውያን እንጠቀማለን። ግን ጥቅሙን ይበልጥ የምንረዳው ስንጠቀመውና ስናየው ነው። እና እስቲ ከኔ ጋር እንደ ቻሌንጅ ያዙት። ለአንድ ሳምንት ወይም ለ15 ቀን ለውጥ ታዩበታላችሁ። ምናልባት ሰውነታችሁ ቀንሱ፣ ምግብ ለአፒታይታችሁ ለተዘጋ ማለትም ምግብ ፍላጎት ለሌላችሁ ምግብ ፍላጎት እንዲኖረን ያደርጋል። እጅግ በጣም ምርጥ ነገር ነው አብሽ ማለት። የተለያዩ ነገሮች እየሰራሁ ነው። ተልባን ሰርቼዋለሁ። ተልባ እንዴት በምን በየትኛው መንገድ እንደምንጠቀም ቪዲዮ ከዚህ በፊት ያያችሁ ተረድታችሁኛል ብዬ አስባለሁ። ነገር ግን ዛሬ አብሽ እንዴት ምን ምን ጥቅም አሉት የሚለው ነገር እናያለን። እኔ ተጠቅሚ በጣም የጠቀመኝ ነገር ነው። ብዙ ትሩፋቶች አሉት። የሚገርማችሁ ምርጥ ምርጥ ትሩፋቶች ነው ያሉት እና ፊታችን እንዴት ውብ እንደሚሆን አብሽ በመጠቀም ማለት ነው። ለጸጉራችን እድገት፣ ለፊታችን ማማር፣ ለሰውነታችን የተስተካከለ ተክለ ሰውነት እንዲኖረን ትልቅ አስተዋጽኦ አለው። ብዙ ያልተነቃበት በቀላል ነገር ግን በአንድ ማንኪያ አብሽ እና በኋላ ስሰራ ማሳያችሁ ይሆናል ምርጥ ነገር ማግኘት እንችላለን። ጸጉራችን እንጠቀማለን፣ ለተለያዩ ነገሮች ከቅባት ጋር ተቀላቅሎ እንጠቀማለን። ግን ይበልጥ ደግሞ ምንበላውና ምንጠጣው ነገር አስተዋጽኦ አለው። ጸጉርም የሚያድገው በተለይ በተለይ ምንበላው ነገር የምንጠጣው ነገር ወሳኝ ነው ብዬ አስባለሁ እና አብሽ ለጸጉር እድገት የሚሆን ኤቭሪቲንግ ጥሩ የሆነ የተስተካከለ ቁመና እንዲኖረን፣ ስንወፍር ደግሞ የሚገርማችሁ የሀብሽ ውፍረታችን እንዴት እንደሚጨምር ታውቃላችሁ? ቦርጫችን ያጠፋል። የሚገርማችሁ ቦርጫችን እንደዚህ አይዝረከረክም። እና እመኑ ተጠቅሚ በጣም ጠቅሞኛል። አሁን እኔ ወፍረማማ የምባል ሴትም አይደለሁም፣ ቀጭንም የምባል አይደለሁም። ጥሩ የተስተካከለ ሰውነት አለኝ ብዬ ገምታለሁ እና አብሽ እጠቀማለሁ። አብሽ በጣም ያወፍራል ብላችሁ የምታስቡ የተሳሳተ አመለካከት ነው። ማለት ሼፕ ለስ የሆነ ወይም ሼፕ የሌለው ውፍረት አይደለም የሚኖረው። ማለት የተስተካከለ ሚዛናዊ የሆነ ሰውነት ነው የሚኖርን አብሽ ስንጠቀም ማለት ነው። ፊታችን ራሱ ቆንጆ ነው የሚሆነው፣ ያለ ምክንያት ፊታችን ጥርት ያለ የሆነ ነገር ነው የሚሆነው ማለት ነው እና ተጠቀሙ። ትወዱታላችሁ፣ ትጠቀሙበታላችሁ። በጣም ምርጥ ነው። በቀላሉ ኢቭን በየስራ ቦታ ያላችሁ ልጆች ራሱ ማለት ነው ይህንን መጠቀም ትችላላችሁ እና ሽታውን እንዴት ሰውነታችን ከላብ ጋር በሙቀት ጊዜ እንዴት መቋቋም እንችላለን የሚለው ነገር ቶሎ ቶሎ መታጠብ ነው። ዶድራንታችን መጠቀም መቻል አለብን። ትንሽ ጠረ ነው ማለት ነው። እኔ ራሱ አሁን ባለፈው የእናት ጡት ወተት በሰራሁት እንደዛ ለወተት ስጠቀመው ለልጄ ምርጥ ነገር ትርፍ አግኝቼበታለሁ፣ ምርጥ ለውጥም አግኝቼበታለሁ። ግን ኢቨን የሚፈሰው ወተት ራሱ ትንሽ የሀብሽ ጠረን ራሱ ሱብሃነላ ሀብሽ ሀብሽ ይላል ስትጠቀሙ ማለት ነው። ግን በመታጠብ ዶድራንት በመጠቀም ንጽህናችሁን በመጠቀም መቋቋም ትችላላችሁ ማለት ነው። ንጽህናችሁን በመጠበቅ ዶድራንታችሁን እየተጠቀማችሁ ቶሎ ቶሎ በመታጠብ መቋቋም ይቻላል። ደግሞ የሚመራው ክፍል ሲወጣ
በደንብ ይቀንሳል እና በኋላ ሰርቼ ማሳያችሁ ይሆናል ማለት ነው። ከባህላዊም ከዘመናዊም እንዴት ነው ሀብሽ የሚለው ነገር በተለያየ መንገድ ሀብሽ መጠቀም እንችላለን። አንዱና ዋነኛው ባለፈው እንደሰራሁት ለጡት ወተት እንዴት እንደሚጨምር ነው። ዛሬ ግን ውፍረታችን እንዴት ሀብሽ ተጠቅመን ማስተካከል እንችላለን፣ እንዴት የተስተካከለ ሙሉ ተክለ ሰውነታችን የተስተካከለ የሚያምር ተክለ ሰውነት እንዲኖረን አቋም እንዲኖረን ያደርጋልና ሴቶችዬ፣ ወንዶችን ብትጠቀሙት ለጨጓራ ለሰውነት በጣም ቆንጆ ነው። ከቻላችሁ ዱብ ዱብ እያላችሁ ቤት ውስጥ ምርጥ ነገር ነው እና ተጠቀሙት። እኔ ወድጄዋለሁ። በፊት ከቤተሰብ ያው እናቴ በዚህ ነገር ትጠቀመው ነበር፣ ለጨጓራ ማለት ነው። በጣም ምርጥ ነው። አንዳንዴ ጨጓራችሁ ሲያቃጥል በቃ ኃይልም እንዲኖራችሁ ያደርጋል እና ደግሞ ጨጓራ ያሳርፋችኋል። ጨጓራ ህመም በዛው ውበታችን ይጠብቃል ብዬ አስባለሁ። የተለያዩ ሚኪያጆች የተለያዩ ክሬሞች ከምንጠቀም ወላሂ ዘመናዊ ነው ማለት ይቻላል፣ ባህላዊም ቢሆን ማለት ነው። በቃ ምርጥ የሆነ ትሩፋት ስላለው ምርጥ የሆነ ጥቅም ስላለው ተጠቀሙት። ጠቅሞኝ የጠቀመኝ ነገር ነው ይዤው የመጣሁት ማለት ነው። ወደ ቪዲዮ እንሄዳለን። ተከታተሉኝ። ስለምትከታተሉኝ ደግሞ በጣም ነው የማመሰግነው። እሺ ተመልካቾቼ፣ ይሄ ውሃ አዘጋጅቻለሁ። ውሃው ላይ ሻብሼን እነሰንሳለሁ ማለት ነው። እንደዚህ አድርገ ነው የምንነሰንሰው። ቀስ እያደረገን በደንብ እንዲዘቅጥልን ነው የምንፈልገው። አንድ ማንኪያ ሀብሽ ብቻ ነው የተፈጨ ሀብሽ የምጠቀመው። ያው እንደነገርኳችሁ እኔ በስሱ አንድ ብርጭቆ ተለቅ ያለ ብርጭቆ ነው የምጠቀመው። በዛ ነው የምጠቀመው። እንደ ብዛታችሁ መጨመር ትችላላችሁ። ለሁለት ብርጭቆ ሁለት ማንኪያ መጠቀም ትችላላችሁ። ኦሬዲ እኔ አንድ ማንኪያ ነው የተጠቀምኩት። ይኸው በዚህ መልኩ ቀስ ብን ብን እያረኩ ነው የምጨምረው ማለት ነው። እንደዚህ ከጨመርኩ በኋላ ፍሪጅ ያስገባዋለሁ። ምክንያቱም መቆየት አለበት። የሚመረው ክፍል ሪሙቭ ማድረግ መቻል አለብን ማለት ነው በኋላ ላይ። አሁን ግን ወደ ታች ይዘግጥልናል። እንደዚህ እየነሰነስኩ ቆይና መጨረሻ ላይ እንጨምራለን ማለት ነው። ቀስ እያለ እንደዚህ እያነሳን ቀስ እያለ ነው የምናነሳነሰው እና ይዘግጣል። ቀስ እያለ ይገባል ወደ ውስጥ ማለት ነው። ይህ እንደምታዩት ዘቀጠና ከስር ቁጭ አለ። አሁን ፍሪጅ ውስጥ እናስገባዋለን ለሶስት ሰዓት ለአራት ሰዓት። ከፈለጋችሁ ደግሞ ጠዋት በባዶ ሆድ ለመጠጣት ማታ ላይ ነስነሳችሁ ብታሳድሩት ፍሪጅ ውስጥ የተሻለ ነው ብዬ እላለሁ እና ከላይ የሚያቀረው ክፍል የሚመረው ክፍል ነው። አሁን ፍሪጄ ውስጥ አሳድረዋለሁ። ኦሬዲ እኔ ማታ ነው የነሰነስኩት። ይኸው አሳድሬ በነጋታው ጠዋት ልክ እንደዚህ አቅርሮ ቁጭ ብለዋል ማለት ነው። ቀራራውን ደፋዋለሁ። ደፋሁት ነው ማለት ነው። ኦሬዲ ብላይንደር እጠቀማለሁ። ብላይንደር ሌላም አይነት ብላይንደር መጠቀም ትችላላችሁ። አንድ ብርጭቆ ነው የምፈጨው ብያችኋለሁ። ሀብሻችን እንጨምራለን። ባይዞ ቅድም ያየችሁት የቀረረው ክፍል የሚደፋ ነው። ቴምሬን አዘጋጀው። ቴምር ብዙ ኢነርጂ እንዲኖረን ያደርጋል። ብዙ ስኳር ከመጠቀም ትንሽ ቴምር እና ትንሽ ስኳር ብንጠቀም ጥሩ ነው። ወደ አምስት ፍሬ ነው ፈልፍዬ አውጥቼ የተጠቀምኩት ማለት ነው። ቴምሩ ከፈለጋችሁ እናንተ መዘፍዘፍ ትችላላችሁ። እኔ ያልዘፈዘፍኩትም ኦሬዲ አብሹ በደንብ ስንመታው አብሮ ይመታል ብዬ አልዘፈዘፍኩትም። በዚህ መልኩ ነው የምፈጨው። ላትቸገሩ ወይም እንዳትቸገሩ ዘፍ ቋረጣችሁ መፍጨት ትችላላችሁ ማለት ነው።
ያው ቴምሩ አቅም ብዙ አቅም የለው፣ ምክንያቱም ለስላሳ ስለሆነ ማለት ነው። ባትዘፈዝፉትም ችግር የለውም። ትንሽ ስኳር ብቻ ነው የምጠቀመው፣ ምክንያቱም ቴምሩ ጣፋጭ ስለሆነ ማለት ነው። እኔ ግን ኃይል እንዲኖረው በአንዴ ብዙ ነገር እንድንጠቀም እንድናገኝ ብዬ ነው። እዚህ ጋር ወተቴን አዘጋጅቻለሁ። አንድ ብርጭቆ እኔ በወተት ነው የምጠቀመው። ወተት የማትወዱ ሰዎች ካላችሁ በውሃ መጠቀም ትችላላችሁ። ውሃ በውሃ መምታት ይቻላል። ንጹህ ውሃ አድርጋችሁ አንድ ብርጭቆ ወተት ተጠቅሜያለሁ። እዚህ ጋር ይበቃኛል ማለት ነው። እና መጀመሪያ ግን አብሹ ካልተመታ ይመራል። አብሹ በደንብ መመታት አለበት። ቴምሩ ጋር አብሬ መትቸዋለሁ። ስኳሩ ጋርም መጨረሻ ነው ስኳር ያደረግኩት። አሁን ወተቱ ብዙ አልመታ